አንዴ አንቺ እንቅልፍ የለሽም እንዴ? ሀፒ በርዝዴይ ሄኒዬ፣ እንኳን ተወለድክልኝ። ኦ ለካ ልደቴ ነው። አይገርምም? ረስቼው ነበር። አንተ ብትረሳው እኔ ግን መቼም አልረሳውም። አመሰግናለሁ። የዛሬውን ቀን አብሬ ማሳለፍ ደስ ይለኝ ነበረ፣ ግን ዛሬ መምጣት የምችል አይመስለኝም። ችግር የለውም፣ ለእኔ ያን ያህል ደስታ አይሰጠኝም። ግን ከፈለግሽ በመጣሽ ሰዓት ይደርሳል። በድጋሚ ሀፒ በርዝዴይ ሄኒዬ። በድጋሚ አመሰግናለሁ። ጆሽ ምነው አልመጣም ብለሻል ነበር እንዴ? ኦኬ ነው እንደዛ ያልኩ። ሲጀምር ከዚህ በኋላ ልደትን ብቻ እንድታከብር አልፈልግም። የእውነት በጣም ነው ደስ ያለኝ። ትልቅ ሰርፕራይዝ ነው። ከዚህ በኋላ ልደት ብቻ ማክበር የሚባል ነገር የለም። ደግሞ ከሌላ ሰው ጋር ማክበር ከፈለግ እኔ እስክሞት መጠበቅ አለብህ። እንዴ ሞትን ምን አመጣው? እንዴ ይህም መልከስከስ አልተው አልሻለም። ይሄ እኮ መልከስከስ አይደለም። ለምወደው ሰው የሚጠጣውን ነገር ቼክ አድርጌ ለመስጠት ያክል ነው። በቃ ምን ሳታጭ ማለት አንተ ጥያቄ እንደማታጣው ሁሉ ማለት ነው። ቺርስ። ምን ነው ሄን? የተፈጠረ ነገር አለ? ምንም አላልኩም። ታዲያ ለምንድን ፊት እንደዚህ ተለዋወጡ? በእናትሽ ብቻዬን ተይኝ። እንዲሁን እያየሁ እንዴት ነው የምታውቅ? ምን ነን? የተፈጠረ ነገር ካለ ንገረኝ። ሳላውቅ ያስቀየምኩ ነገር አለ እንዴ? ቆይ አንቺ ሴት ምንድን ነው ችግርሽ? በቃ እዚህ ቤት እንዳትመጪ እኮ ደጋግሜ ነግሬሻለሁ። በሆነ ባልሆነ ሰበብ እየፈጠርሽ አትምጪ። በቃ አትምጪ። ቆይ አሁን ግን እንዲህ የሆንክብኝ ያለው ስለተናደድክ ነው ወይስ ከልብ ነው? አዎ የምሬን ነው። በቃ ላገኝሽ አልፈልግም። ተይኝ። እሺ ዳግመኛ ወደ ህይወት አልመጣም። በጣም አመሰግናለሁ። ደህና ደር እንዴ አንቺ ሰው አለሽ እንዴ? ሄሎ ማ፣ የት ነህ? እቤት ነኝ። ምን ነው ያለበት ቦታ ልትመጣልኝ ትችላለህ? ማለት ደብረ ብርሃን? ደብረ ብርሃን አይደለሁም፣ አዲስ አበባ መጥቻለሁ። እንዴት ማለቴ? ስራው ለሆነ ስራ መጥቼ ነው። ነገ ተመልሼ እሄዳለሁ። ልትመጣልኝ ትችላለህ? አሁን ያለበት ቦታ ለማሚ መምጣቴን ስላልነገርኳትኝ ቤት መሄድ አልፈለኩኝም። እሺ አቅጣጫ እነግርሻለሁ፣ እዛ ስደርሽ ይወጣልሻል።
አንቺ እዚህ ሰውዬ ነገር መቼ ነው የሚቆርጥልሽ? ምን እስኪ ያርግሽ ነው የምትጠብቂው? እሱ ምንም ጥፋት አላጠፋም። ሁሉም የራሴ ጥፋት ነው። ቆይ ደግሞ እሺ፣ አንቺ ጥፋት ምንድን ነው? እሱ እኮ ምንም አላጠፋም። ሁሉንም ያጠፋሁት ራሴ ነው። በመጀመሪያ ሳላስፈቅደው ወደ ቤቱ ሄድኩኝ። ከዛ ደግሞ ብቻዬን መሆን እፈልጋለሁ እያለኝ በግድ ካልነገርከኝ አልኩት። ታዲያ ከዚህ በላይ ጥፋት አለ? በቃ ይሄ ነው የኔ ጥፋት የምትይው? ቆይ ምንድን ነው ያስነካሽ? መቼም በጤናሽ እንደዚህ አትሆኝም። አንተ ፍቅር ይዞ ስለማያውቅ ምንም ብላ አይገባህም። ማነው ፍቅር ይዞት ማያውቅ? አሎን ሲለን ትተነው ነው እንጂ እንደኛ አፍቃሪ ነበር እንዴ? እዚህ ምድር ላይ ካልሆነሽ የማይተው ነገር የለም። እሺ ይሁንልህ። አሰለችሽ መሰለኝ። በቃሽ፣ ግቢና አረፍ በይ። እሺ በቃ ደህና ደር። ደግሞ ደህና ደር። እዚህ ትንሽ ቆይተሽ ለምን ከሰዓት አትሄጂም? ብዬሽ ግድ መድረስ አለብኝ ቦታ አለ። እሺ በቃ ቁርስ ልስራ እና በልተሽ ትሄጃለሽ። እሺ ግን አፍተ ሄሎ ሄሎ፣ መቅዲ እንዴት አደርሽ? ደህና ነኝ። ሄድሽ እንዴ? ሌር ነው። ከመሄድሽ በፊት አንዴ ተገናኝተን እናውራ። እንጃ ምናወራው? ትላንት ስለተፈጠረው ነገር። አሁን ምንም እናወራው ነገር የለም። ትናንት አውርተን ጨርሰናል። አልጨረስንም። ማወቅ የምትፈልጊውን ነገር ሁሉ እነግርሻለሁ። እሺ ምንድን ነው ንገረኝ። እሱን ተገናኝተን ብናወራ አይሻልም? በስልክ ሳይሆን በአካል። እቤት መምጣት ትችያለሽ? ቤት አልመጣም። ከፈለክ የፈለክበት ቦታ አቅጣሪና እመጣለሁ። እሺ፣ ከ30 ደቂቃ በኋላ እዛው የተለመደው ቦታ እንገናኝ። እሺ። ትላንት ለተፈጠረው ነገር በጣም ይቅርታ። ይቅርታ መጠየቅ አይጠበቅብን። ሁሉም የራሴ ጥፋት ነው። የማይለወጥ ነገር ለመለወጥ መሞከሪ የኔንም ያንተንም ጊዜ ይገደል። የማይለወጥ ነገር ለመለወጥ መሞከሪ የኔንም ያንተንም ጊዜ ይገደል። እንደዚሁ በአንዴ ተስፋ ቆረጥሽብኝ? አዎ፣ ለምን አልቆርጥም? የማያፈቅረኝን ሰው ያፈቅረኛል ብዬ መሞከሪ በራሱ እኮ ጅልነት ነው። ቆይ እንደማላፈቅርሽ ነው እንደ የምታስቢው? ባላ ፍቅርሽ ኑሮ ትላንት ተጣልቼሽ ዛሬ ለምን አገኘሽ ነበረ? እኔ በቃ ባለፈው ህይወቴ መጥፎ ነገር ገጥሞኛል። አሁን ደግሞ አዲስ ህይወት እንዳልጀምር ስለምፈራ ብቻ ነው እንጂ ሳልወድሽ ወይ ሳላፈቅርሽ ቀርቼ አይደለም። ቆይ ለምንድን ነው ሁሌ ተመሳሳይ ምክንያት የምትነግረኝ? ለእኔ ምክንያቴ እሱና እሱ ብቻ ስለሆነ ነው። እሺ እንደዛ ከሆነ ሁሉንም የተፈጠረውን ነገር እያንዳንዷን ነገር ትነግረኛለህ። አሁን ጊዜው አይደለም። ባይሆን ሌላ ቀን። ዛሬ ሁሉንም ነገር ነግረኸኝ ለአንዴና ለመጨረሻ ጊዜ ችግሩን መፍታት እፈልጋለሁ። ካለበለዚያ ግን ዳግመኛ አታገኘኝ። እባክሽን እባክሽን መቅዲ፣ ትነግረኝ እንደሆነ ንገረኝ፣ ካለበለዚያ ግን እሄዳለሁኝ። እሺ እነግርሻለሁ፣ ግን ከዛ በፊት አንድ ማሳይሽ ነገር አለ። እንጂ የኔ ወንድሜ የት ነው የጠፋው? በእናት ትንሽ ስራ በስቶብኝ ነው።
አይፈልገ ስራ ቢበዛብ እኛን ጥለት ጣፋለ እኔን እንኳን ተይንሽ ቴቴን ኮናት ናፈቀ አቢላ ደሞ ይጭቅጭቅ ጀመረ አይደል ጭቅጭቅ ባለም ድኖሮ እዚ ቁጭ ብዬ አረቄ ጠጣ ነበር እ እቺ ቆጆ ደሞ የማናስ መቅዲ ትባላለች ጓደኛዬ ናት መቅዲ እኔ ደሞ አቤል ይባላል የቀድሞ የአከራዩ ልጅ ነኝ እና እቺን የመሰለች ቆንጆ አግኝተህ ነው አኛን ይችላልችላ ያልከው አረ እንደዛ አይደለም ናዲያ ዛሬ ማንን ይጀልሽ እንደመጣ ታውቂያለሽ? ከእነን ሰው ይታቀያለሽ? ታውቂያለሽ? ሰደሙ መቅዲ አይ ናትየም በጅጓ ነው ተከየተች መቅዲ ተባላለች ናትየ የኔ ጓደኛ ነች ስካውን ግን ምን አይነት ጓደኛ እንደሆነ አላቅ ዝም ብዬ ሳስብ ግን ፍቅረኛ ሙች ናች የሰከረም ነገር ማን ነገር አወራው እንዴ ናትየው ዝም በየ ሳይሽ ግን እህል ቀመሽት መስኝ መጣው መጣው እሺ ቁጭ ናትየው ሽን አረናት የትንሽ ድምን አጠፍተሽ እሺ እዚህ ዩን ከለው እነሱ ስነ ማናቸው አንተስ ከነሱ ጋር የሚያገናኝ ምንድነው እነዚያ ያይሻቸው ሰዎች በእኔ ምክንያት ነው እንደዚህ ሆኑት ማለት አልገባኝ እንደዚህ አይነት መስቀልቅል ውስጥ እንዲገቡ ያደረኳቸው እኔ ነኝ እኔ ወደ ህይወታቸው ከመግባቴ በፊት ፍጹም የተረጋጉ ደስ የሚሉ ቤተሰብ ነበሩ ቲቪ ያያሽ እንዴ? ላንቻለም እንዴ አልኩሽ? ቆይ
ግን አንቺ ልጅ ምንድነው እሱ እንዲ ቀልብ ያሳጣሽ? የል ደርሽ ነው? አዎ አስተውስኩኝ። አቢል ነበር ቀስቀሰኛልኩት። ሰው ትራቢሉ ትራሱ መጣሩ። ቆይ እሱ ካንቺ ተሽሎ ነው ቀስቀሰኝ ብለሽ አደረምሰሽ? እኔ መቁም ነገር ያቀል ቢጊ ነው። ቆይ እንደው ምን ይፍቅር አይደለም ካልሰራውለት። ተሰሚኛለሽ ፍቅር? ነይ ብዬሻለሁ በኋላ እንዳትጣይ። ቴቴ በእናትሽ ልቀቂኝ፣ ዛሬ አለቃቸው። እኔን አልፈልግም። አታ አንቺ ልጅ ቴቴ በእናትሽ ልቀቂኝ። ቆይ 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 ስማኝ፣ እኔን አልፈልግም። ቴቴ በእናትሽ ግንድም ያስጥላል። አባቴ ቁጭ ቁጭ። ቆይ ምን አቃት መስሏት እንኮ? እሺ ቁጭ በእናትህ እናትህ። ቴቴ ልጅ በቁርስ እንበላለን። እንዴት አድርገው አንድ ደፋችብኝ ባየሽ። በቃ እሺ በቃ ቆይ እንጂ ይቅርታ ማለቱ ቢቀር ቢያንስ መረጃ ስጭኝ እንጂ። እዚህ ግቢ የሚከራይ ቤት አለ ብለው ነው የመጣሁት። ይቻላል፣ ግባና ጠይቃቸው። እና አንቺ አትነግሪልኝም? ብነግርልህ ደስ ይለኛል፣ ግን በጣም ስለቸኩልኩ ነው። ችግር የለውም፣ ግባና ጠይቃቸው። ማሚ ወይም ወንድሜ ይነግሩሃል። ቤቱን እንዳየው መቼም ይበቃል ብዬ አስባለሁ። ላጤ ነኝ ብለህ የለም? አረ ከበቂ በላይ ነው። አይጎሽ ወደድከው? በጣም ቆንጆ ቤት ነው። ማዘርዬ ክፍያው ስንት ነው? ያው 5000 ነው። 5000 ብር? ምን ነው በዛ? አረ ችግር የለውም፣ በቃ ከፍላለሁ። ደስ ባለ ቀን በፈለግከው ሰዓት መግባት ትችላለህ፣ ችግር የለውም። እሺ ነገ ቀይ ልጅ ይመጣለሁ። እሺ እሺ። ሰላም ዋል። አሚን። ደህና ዋል። እሺ አጅሬው ዛሬ ምን ተገኝቶ ነው ህግ በዚህ ሰዓት ቤት የተቀመጥከው? ቴቴ ግን እጅ ልጃሰረት በኋላ በእጄ ሰበብ እንዳት። እኔ እኮ ግርም የሚለኝ ነገር ቢኖር ዝም ብለህ በሆነ ባሉ ነው የምትስተው ነገር። በሆነ ባልሆኑ እንደማርዘት ላሳይሽ? መች ነው የምታሳየኝ እባክህ? እኛ እኮ ያንተን ዛቻ ለማየት ብለን በጉጉት አለቅን። አረ እንዴ ቀሽም ለዚህ አቅምሽ ወንድሜ፣ ግለም ነው ካንወጣም? መቼ ነው? በዛውም ችፕስ እንበላለን። አረ እኔ ደክሞኛል አልወጣም። በእናትህ ወንድሜ። አይሆንም አልኩሽ እኮ። አየሽዋ፣ ስማኝማ፣ ለምን እሺ ብለህ አብራት አትሄድም? አሁን ይሄ ከብዶ ነው። በል ተነስ ተነስ። አሁን በዚህ ሰዓት ወክ እኮ ተነስ፣ ደስ ይበላት እንጂ ተነሽ። እማዬ አመሰግናለሁ። ታዲያ ማምሸት የለም። ወንድ መጥበስ እንደዚህ የኔን ጨጓራ በነገር እንደ መጥበስ ቀላል መስሎች ነው? ደህና መሻችሁ። እንዴት አመሸት? እንደውም በቃ ከአዲሱ ተከራያችን ጋር ወክ አድርጋለሁ። ወቅት እናደርግ ቅር ይልሃል?
አይልህም አይደል? ያንቺ ልጅ ምንድን ነው የምታወሪው? እዴ በቃ ተመለስ፣ ደክሞኛል ስትላል ነበር። ልጅ ልጅ እኔ በቃ አይደለኝም። አይ አይደለም፣ ወንድ ለምትመስ አንድ ደቂቃ ራሱ በቂ ነው። እኔ የምለው አቤላ፣ እንዴ እህትህን ትተህ አትመጣ እንዴ? እሱን እራሷን ስትመጣ ጠይቀታለሽ። ምን ማለት ነው እሱ? ቆይ አልሄድም ብለህ ጥላት መጣው እንዳትለኝ ብቻ። ወይ ጥላት፣ ልጅሽን አታውቂያትም ማለት ነው? እንዴት ማለት አልገባኝም። አዲሱን ተከራይ ስታገኝ አንተ አታስፈልገኝም ብላ አባረረች። ምን አዲሱን ተከራይ? ለምንድን ነው አዲሱ ተከራይ እያልሽ መጠሪ እንዴ? እና አዲሱ ተከራይ አይደለህ እንዴ? ለምን በስሜ ያልጠራሽኝ? ምን ሄኖክ እባላለሁ። እና ሄኖክ ብዬ ከምጠራቅ አዲሱ ተከራይ አይሻልህ? ስቀልድክ ነው። ሄኖክ ደስ የሚል ስም ነው። በጣም አመሰግናለሁ። እሺ ሄኖክ፣ እና ስራክ ምንድን ነው? ደራሲ ነኝ። ደራሲ? ደራሲ የሚጽፉት? አይ የሚዘፍኑት። እንዴ የምሬን እኮ ነው፣ አልቀለድኩም። የምሬን ነው፣ እኔም እየቀለድኩ አይደለም። እንዴ ስካርፍ የማያደርግ ደራሲ አለ እንዴ? እንዴ ስካርፕና ደራሲ ምን አንድ አደረገው? እሱንማ እናንተ ልጠይቃችሁ እንጂ አንድ ገጽ የጻፈውም አንድ መጽሐፍ ያሳተመውም ሁለቱም በአንድ ድምፅ ስካርፍ ካላደረጉ እኮ ደራሲ ሆኖ አይመስላቸውም። እነሱ ደራሲ መሆን የሚፈልጉ ናቸው፣ ግን ያልተሳካላቸው ናቸው። ስለዚህ እኔ ከጅምሩም ደራሲ ለመሆን ስለተፈጠርኩ ስካርፍ ማድረግ አይጠበቅብኝም እያልክ ነው? ስንት መጽሐፍ ነው ያሳተምከው? በመጽሐፍ ደረጃማ ብዙ ነው የጻፍኩት፣ ግን አንዱም አልታተመም። ለምን? ማሳተም እኮ በጣም ከባድ ነው፣ እና ደግሞ ብዙ ገንዘብ ያስፈልጋል፣ ወይ ካልሆነ ደግሞ አሪፍ ፕሮዲሰር። እና በገንዘብ ጉዳይ ነው ላሳተምከው ማለት ነው? ቆይ የስፖንሰር ሳልፈለግ ፈልግ ያለው ግን ግን ምን? ቆይ አንድ ይቅርታ። ወይዬ እማዬ፣ አንቺ ቀልበቢስ ወዴት ነው? ወደ ኋላ የቆረሹ በይነ። እራት ላቀርብ ነው። እሺ መጣው እኮ ቶሎ ነይ፣ ወንድምሽ እየተነጫነጨ ነው። እመጣለሁ የኔ አጋሰስ። በይልኝ። በይሽ እየመጣው ነው ብላለች። ትንሽ እንጠብቃ። እንነሳል። እሺ በቃ ደህና ደሪ። እንዴ ወዴት ነው? እራትህን እኛ ጋር በልተህ ትሄዳለህ? አረ በፍጹም አይሆንም። እየተግደረደርክ ነው። ይልቅ እራትህን ወተት ጠጥተህ ከምታድር ከእኛ ጋር ያለችዋን ነገር ተካፍለህ በልተህ ወተቱን ደግሞ ከራ በኋላ ትጠጣዋለህ። ና ማዬ። ዛሬ ጥቁር እንግዳ ነው ይዤላችሁ የመጣሁት። ጎሽ፣ እንኳን ይዘሽ መጣሽ። ሰላም ናችሁ? ኑ ቁጭ በሉ። እግዚአብሔር ይመስገን ደህና ነሽ። እንኳን ይዘሽ መጣሽ ልጄ። እኔማ በባዶ ቤት ምን ይበላል ብዬ ተጨንቄ ነበር። ይኸው ወተቱን ጠጥቶ ሊተኛ ሲል እኮ ነው የደረስኩበት። ውይ እኔን አፈር ልብላ። በሉ ተጫወቱ፣ እራት ላቅርብ። ተጫወት። ሰላም ደራሲው፣
እንዴት አደርሽ? ምን ነው በጠዋቱ? ምን ነው በጠዋቱ? ለመሆኑ ሰዓቱ ነው የተዋል? አራት ሰዓት ሆኗል እኮ። ውይ የኔ ነገር፣ አላየሁትም ነበር። ማየ ደራሲ ነገር እኔ ለሊቱ ሙሉ ስጽፍ አድርክ ነው? ብዙ አልጻፍኩም፣ ትንሽ ነገር ነው የጻፍኩት። ስለማን የጻፍከው? ስለኔ አልጻፍክም? ስለ አንቺ ደግሞ ምን ተብሎ ነው የሚጻፈው? እንዴ እኔ ለመጻፍ ምን ያንሰኛል? አረ ምንም አያንስሽም። ስለ አንቺ ለመጻፍ ግን አንቺን ማወቅ ያስፈልጋል። ፍቅር ግርማ እባላለሁ። የሁለተኛው ዓመት የማርኬቲንግ ተማሪ ነኝ። እሻውንስ ስለ እኔ ለመጻፍ በቂ ነው? መልካም በልሽ፣ ተነሳን ቁርስን ብላ። ተከራይ ሶስት ቀን እስኪሞላው ድረስ መንከባከብ የአከራይ ግዴታ ነው። አረ አያስፈልግም። እኔን ቁርስ አልበላም ብለህ ወተህ ፀሐይ ልትሞቅ ነው አይደለ? በልሽ ና፣ ተነስና ተከተል። ደግሞ ስለ እኔ መጻፉን አስብበት። የዛን ቀን ምሽት ነበረ ስለ እሷ መጻፍ የጀመርኩት። አሁን ላይ በሰዓቱ ምን እንደጻፍኩላት እንኳን አላቅም። ግን ስለ እሷ የገረሙኝ ነገሮች፣ ደግነቷን፣ የዋህነቷን፣ በቃ ደስ የምትል ልጅ እንደሆነች። ግን ቤተሰቦቿም በጣም ጥሩዎች ነበሩ። ግን የእሷ ይለያል፣ በጣም ደስ ትላለች። እሺ ምን አለሽ? መጣው ብሏል። እስቲ ለወንድምሽ ደውይለት። ደውይለት ነበር እኮ ስልኩ አይሰራም። ምን ሆኖ ይሆን? ኖ እንዴት አመሽ ማዘር? እግዚአብሔር ይመስገን ደህና ነሽ? ቁጭ በል ቁጭ በል። እንዴት ነው ለመድክ? አው እየለመድኩ ነው። ወሽ እንደሱ እየተባለ ነው የሚለመደው። የምትፈልገው ነገር ካለ አትፍራ፣ ጠይቀኝ። እኔም እናትህ፣ እሷም እህትህ፣ ወንድሟም ደግሞ ወንድምህ ነው። ማዘር እያመሰግናለሁ። እቴቲ በላንተ አይደል እንዴማ? አዎ ልክ ናት። እኔ ይሄ ማዘር ማሚ የሚባል ነገር አይመቸኝም። መጥራት ከፈለግ እቴቴ በለኝ፣ ችግር የለው። እሺ በሉ ተጫወቱ። ወንድምሽ ነው መሰለኝ። እስቲ ሂጂ ክፈችልኝ። ምን ነው ስኮንዶ ሰምሽ? ምን ነው ናፈኩሽ እንዴ? ማ አንተ? አንተ ነህ የምትናፍቀኝ? እባክህ ማዬ የጠፋ ምናምን ብላ ስትጨናነቅ ስለነበረ ነው። አንቺስ የጠፋ አላልሽ? እኔማ ወንድሜ የጠፋ ሳይሆን ወንድሜ በጠፋ እያልኩ ነው የምጸልየው። አረ እንደዛ ነው። ምን ሆነ ነው አንተ ሰው የምታስጨንቀው እንደዚህ? ደግሞ ለምንድን ነው ስልክ ሲደወልልህ ማታነሳው? በጣም ይቅርታ ቲቲ፣ ለማንሳት የማይመች ቦታ ስለነበርኩ ነው። በጣም ይቅርታ። ሰላም ነው? ይኖርኩ ሰላም። እራት ላቅርብልህ? አልፈልግም። እና ምን ያኩ ሳትረሃል? ቆይ ለምንድን ነው ማትበላው? እማዬ በቃ አልፈለግኩም፣ ስለደከመኝ በጣም ገብቼ ልተኛ ካልክ። እሺ እኔማ ብትበላ ደስ ይለኝ ነበር። እንግዲህ ጀለስ ለዛሬ አልተገናኘንም፣ ሌላ ቀን በሰፊው እንጫወታለን።
ችግር የለውም። ገብታ አረፍ በል። ደህና ደሪ። ደህና ደሪ። አንቺ ከወንድምሽ ጋር ተጣላችሁ? ኧረ አልተጣላንም። እና ለምንድን ነው ደህና ደሪ ሳይልሽ ሄደ? እኔ ምን አውቃለሁ ማዬ። ቆይ እንደው መጣ ለምንድን ነው የማበላው? አልፈልግም። ተናደድኩኝ ነው እንዴ? ቆይ ለምንድን ነው እንደዚህ የምትሆነው? እኔ እኮ ቀልዴ ነው እንደዚያ ያለ። ቆይ አንተ ግን ከዚህ በላይ እኔም ብለኸኝ አታውቅም? የፈለገ ነገር ቢሆን እኔ እህቴ በጠፋች ብዬ ተመኝቼ አላውቅም። እንዴ እኔ እኮ ቀልዴ ነው እንደዚያ ያልኩት። እሺ በቃ ይቅርታ። አልፈልግም አልኩ እኮ። ይኸው የፈለግከውን ነገር ጠይቀኝና ብቻ ግን ታረቀኝ። ኧረ ማርያም ካልሲና ልብሴን አሁን ነው ጠፊል። እሺ ግን አሁን ስለመሸ ነገ አጥበዋለሁ። አልፈልግም አሁን ነው የምፈልገው። እሺ በቃ አጥብልሃለሁ። የት ነው ያለው? ያው ዘመድ ስታት ከምትሽ ጅል ነገር የት ሄጂ? ልብስ ላጥብ ነው እማዬ። በዚህ ሰዓት? አቤል እኮ ነው ጠቢልኝ ያለኝ። መች አጣሁት? ቅድም አክርፎሽ የሄደ ሰዓት እኮ ልብሱን እንደምታጥቢለት ገብቶኛል። እንድታረቅሽ ከፈለግሽ ልብሴን እጠብልኝ አለሽ አይደል? ኧረ እሱ እንደዛ አላለኝም። ሲጀመር እኔ ራሴን ልጠብልክ ያልኩት አንድ አፍታ ለቅለቅ አድርጌ አትመጣለሁ። በይ እንደፈለግሽ። አይሞኝም ሰው እንዴት እድሜ ልኩ ሞኝ ይሆናል? ቅድም አኩርፏት የሄደ ሰዓት አስቀይሜዋለሁ ብላ እኮ ልብሱን አጥባ ልትክሰው ነው በሷ ቤት። ይኸው የእኔ ሞኝ ደግሞ አስቀይሜዋለሁ ብላ ስላሰበች በዚህ በብርድ ይኸው ውሃ ውስጥ ልትነከር ነው። ምን ላግዝሽ? እዛ ጋር ያሸሁትን አለቅልቅልኝ። ምን? ምን ነው ደነገጥክ? ላግዝሽ ያልከው የውሸትህን ነው እንዴ? ነው ወይስ ላፍክ ብቻ ዝም ብለክ ነበር? አይ እኔማ ከልቤ ነበር እኮ። ከልብ ከሆነ አግዘኛ። እሺ የቱ ነው ማለቅለቂያው? ያው እዛ ውስጥ አለለ። እዚህ ውስጥ ያሉትን ላለቅልቃቸው? ለዛሬ ቢበቃን ይሻላል። ለምን? እኔ እንጃ፣ ጥሩ ስሜት እየተሰማኝ አይደለም። በተለይ ቤተሰቡን ካየሁት በኋላ። ምን ነው ናፈቀች እንዴ? ናፍቆት እንኳን የለም፣ ጸጸት፣ ከባድ ጸጸት። ጸጸቱን የለበለበኝ። በቃ መናገሩ እንደሚያደርግ ከሆነ ተው አትንገረኝ። ዛሬን ከተውሽኝ ይበቃኛል። እሺ ከዚህ ሙድ እንድትወጣ ምን ላድርግልህ? እንጠጣ። እሺ ናትዬ። እኔ እኮ ወድጄ አይደለም የምጠጣው። ብዙ መርሳት የምፈልገው ነገር ስላለ። ፍቅር እኮ እህቴ ብቻ አልነበረችም ለኔ። ለዛ ነው ሁሉም ነገር የከበደኝ። የእሷን ቦታ መተካት ባልችልም እኮ ትንሽ ልንከባከብሽ ይፈልግ ነበር። ግን እንኳን ልንከባከብሽ ጭራሽ እየጠጣሁ እየመጣሁ እንደዚህ ሰላምሽ ይመሳሻል። አሁን እኔም ሰው ነኝ፣ እኔ የማረባ ሰው
እኔ ማረባስ እንዴ? ምን ሆነሽ ነው ማጊ? ትንሽ ማጅራት ይጨብደዳ። ዛሬ ግፊት መድኃኒትሽ ነው አላጥሽም እንዴ? አይ አልወጥኩም። ለምን? ትላንት አልቆብኝ ነው እንዴ? ታዲያ ለምን አልነገርሽኝም? እነግርሻለሁ ብዬ ረሳሁት። እማያው እኔ የሚረሳ ነገር ሆኖ ነው? እና የት ልትሄጂ ነው? ሄጂ ልገዛ ነው። በዚህ ምሽት? ገና ነው፣ ችግር የለውም እማ። አይ አይሆንም፣ በዚህ ምሽት ልኬሽ እንደገና ሰቀቀኑ እንዲገለኝ አልፈልግም። ባይሆን ለወንድምሽ ደውዪና ይዞልኝ ይምጣ። እሺ ሩቅ ቦታ ነኝ። ምን ነው? ለማዬ መድኃኒት እንድገዛላ ፈልጌ ነበር። ውይ አሁን እንኳን አልችልም፣ በዛ ላይ እጄ ላይ ብር የለም። በቃ ችግር የለውም፣ ነገ እገዛላታለሁ። ነገ ቢሆን እኔ ራሴ አልገዛላትም እንዴ? እንደውም ተወው በቃ። ምን አለሽ? አልችልም ብሏል። ተይው፣ እንደውም እኔ ራሴ እጄ እገዛለሁ። ባትሄጂ ደስ ይለኛል፣ ግን እዚህ አካባቢ ካልሆነ እንዳትሄጂ። እሺማ። ተባረኪ የኔ ልጅ። አሁን አንቺ ባትኖሪ ኖሮ ምን ይወጣኝ ነበር? የዛ የከንቱ መጫወቻ ሆኜ ይቀራል ነበር። አይማዬ፣ አሁን እኮ እኔ ስላለው ነው እንደዚህ የሚቀብጠው። ለተወሰነ ጊዜ ከፊቱ ዞር ብል እንዴት ቀጥ አድርጎ የቤት እንደሚያስተዳድር ታየው ነበር። አይ መስሎሽ ነው? ከየት ያመጣውን የት የለመደውን? ይልቅ አሁን መሽቷል፣ እስቲ ደውይለት። ሄሎ ፍቅር፣ ልደውልልሽ ስል ነው የደወልሽልኝ። በእናትሽ 300 ብር ካለሽ ይዘሽልኝ። ምንድን ነው? ምን ተፈጥሮ ነው? እሱን ስትመጪ እነግርሻለሁ። አሁን ያልኩሽን ብቻ አድርጊልኝ በእናትሽ። ወይ ካልሆነ ታዩ፣ ወይ ካልሆነ 300 ብር ብቻ እኮ ነው የጠየኩሽ። ቆይ ቆይ፣ ስልኩ እንዳዘጋው አንተ ያመሃል እንዴ? ቆይ ንኪ ተመጣለው። እሱን አለቅልሽም፣ ብቻ ጉድ ከመሆኔ በፊት ቶሎ ድረሽልኝ። ቆይ ሼት ነው ያለው? እዛ ማዶ አስፋልቱን ተሻግሮ ያለው መጠጥ ቤት። ጭራሽ መጠጥ ቤት ነህ? ውይ በእናትሽ፣ በእናትሽ አሁን ምንም እንዳትይኝ በእናትሽ። ቶሎ በያልኩሽን። እሺ ቆይሽ መጣ። እኔ ጉዴ፣ አሁን ምን አባቴ ላድርግ ነው? ቆይ እንደውም ጀማል ጋር ልሂድ። ፍቅር ፍቅር፣ ጣጂ ነቀኝ። ባኩ ደዛ አመጣችልኝ። በቃ ተነስ እንውጣ። ቆይ ዛክፍ የኔማ የኔ ባቱኝ ቆጭ ነበር። ቆይ እኔ ነኝ ሂሳብ ከፍዬ የምመጣው። ቀስ በይ እስኪ። ተነስ። ቆይ ልጨርስ። ቁጭ በይ። ይቴጌ መጡ።
እኔን እናት እኔን እኔን እኔ ላልቀስና እኔ ማረበው ላልቀስ አንቺ ምን ወጣሽ ታለቅሽ? ይኸው እናቴ ሁለተኛ መጠጥ የደረሰበት ቦታ ልደርስ ቶ ቃሌ ነው። ሁለተኛ እኔ ላልቀስ ለመጀመሪያ ጊዜ መጠጥ የጠጣሁት ከፍቅር ጋር ነበረ። ጠጥቼ አላቅም፣ ግን ፍቅር ጠይቃኝ ምንም ነገር እምቢ ማለት አልችልም ነበር። ዛሬም ስራ እየሰራክ ነው? ዛሬ እኮ ገብርኤል ነው። እንዴ ዛሬ ስራ ስጠኝ ነው እንዴ? እና ያውም ደግሞ ታህሳስ ገብርኤል። ቆይ በታህሳስ ገብርኤል ስራ ይሰራል? ኧረ አይሰራም። ደግሞ ምንድን ይዘሽ የመጣሽው? የገብርኤል ጠላ ነው። በረከት ይሆናል። እኔ እኮ መጠጥ አልጠጣም። ከመጀመሩን ደግሞ ጠላ መጠጥ ይሆን? ብርጭቆ አለ? የለኝ። ቆይ ከቤት ላምጣ። ፍቅር ወይ ደስት ምንድን? ብር አለሽ እንዴ? የምን ብር? 500 ብር። ቆይ እኔ ከየት አመጣለሁ? ቆይ አንተ ለምን ፈልገህ ሆኖ? ጀለስ ታሞ መታከሚያ እያዋጣለት ነው። የምርህን ነው? አዎ፣ ግን ታዩ በቃ ከሌለች ታዩ። ኧረ ቆይ ቆይ፣ እቴቴ ለትምህርት ቤት ብላ የሰጠችኝ ብር አለ። ከዛ እስከ የት አምጥተሽ ልትከፍያት ነው? እሱን እግዚአብሔር ያውቃል። ዋናው የጓደኛ ክበዳል ነው። መጣሁ። አንድ ሺህ ብር ነው። ለምን አንድ ሺህ ብር ይበቃል? ችግር የለውም። ደግሞ ካተረፍ ትመልሰዋለህ። ምን ችግር አለው? የዛን ቀን ምን አስቤ እንደሆነ ባላውቅም ስለ እሷ የጻፍኩትን ነበር ያነበብኩላት። ያ ጽሑፍ ደግሞ ስሜቴን የሚገልጽ ነበረ። እንዴት ነው? ምንም አይደለም። እሺ፣ እና መቼ ነው የጻፍካቸውን ጽሑፎች የምታነብልኝ? በፈለግሽ ቀን። ስለዚህ አሁን አንብብልኛ። አሁን? አዎ። ነው ወይስ ለማንበብ ሙድ ምናምን ይፈልጋል ካልሽ? እሺ። ፍቅር! ፍቅር! አንቺ ፍቅር! ውድፈላ የት ሄዳ ነው ይችል? ፍቅር! ወይ ወይ! አንቺ ሰው ቤት ውስጥ ምን ታደርጊያለሽ? ምንም፣ ሰላም ልለው ገብቼ ነው። እና ቤት ውስጥ ገብተሽ ነው እንዴ ሰላም የምትይው? ወይ ማይ ደግሞ ምን ችግር አለው? እንዴት ችግር የለውም?
የወንድ ቤት መሆኑን ረሳሽው እንዴ? ይው ደሞ አንድ ቤት ውስጥ ወንድና ሴት ሲሆኑ የሚፈጠረው ችግር ረስተሽው ነው? አረማ የማይመስል ነገር አታውሪ። የማይመስል ነገር ማላውራው እንዴ? ምን ትላለች እቺ? ሁለተኛ እዛ ቤት ውስጥ እንዳላይሽ። እሺ አልገባም። አሁን ለምንድን የፈለግሽኝ? ወይ አሁንማ እግሬ ሽምቀቅ ስላደረገኝ ፈልጌሽ ነው እንድታሽ። እሺ አንቺ ግን ምንድን ነው የሚያስገለፍጥሽ? ምንም ማይ ዝም ብዬ ነው። አንቺ ልጅ እኔ አላማርሽኝ። እማዬሙሽ ምንም አልተፈጠረም፣ ምንም እንዳታስቢ። እኔም እሱን ነው የምፈልገው። እና አሁንስ እንዴት ነው ቀለል አለሽ? ያንቺ እኮ ለእኔ መድኃኒቴ ነው። አንቺን ያጣው ቀን ነው ጉድ የሚፈላብኝ። ዋ ምን እንደሚውጠኝ። እንዴ ለምንድን ነው ደግሞ እኔን የምታጭኝ? ያው እንግዲህ ትዳር አይቀርም አይደለም። ባገባስ? ሁል ጊዜ እየመጣሁ ቡና እፈላልሻለሁ። እንደዚህ ደግሞ እግርሽ መታሸት ስትፈልጊ እየመጣሁ አሸሻለሁ። እኔ ባገባም ባላገባም ምንም የሚቀየር ነገር የለም። እሺ እማዬ? እናያለን። አይደርስ መስሏት አሉ ማርያም። እማዬ ምሬ ነው። እኔን ከአንቺ የሚለየኝ ሞት ብቻ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንቺ የሟርት ነው እንዲህ የምታሟርችው? እንዴ ማ ይህ እኮ ሟርት አይደለም። እኔን ከአንቺ የሚለየኝ ሞት ብቻ ነው ለማለት ፈልጌ ነው። ሞትስ ቢሆን እኔ እያለሁ ነው አንቺን የሚወስድሽ? እሱ የፈጣሪ ስራ ነው ባይ፣ ማን ያውቃል? እንዴ ፈጣሪስ ቢሆን ይህን ያደረገ ጊዜ አልፈጠረኝማ። በቃ እሱን ተውና ሌላ ወሬ እናውራ። እንደውም በቃ ተሽሎኛል። ታዩ ደህና ነኝ። ለምን ደህና ነኝ አልኩሽ እኮ። ቆይ ማ እየተናደሽብኝ ነው? በቃ እሺ፣ ካስቀየምኩሽ ይቅርታ። እቴቴ አንቺ ልጅ ሰላሜን ስጭኝ፣ ልረፍበት አልኩሽ እኮ። አንቺ ምን ሆነሽ ነው ድምፅሽ የጠፋው? እያለቀሽ ነው እንዴ? ኧረ እኔ አላለቀስኩም። እንዴ ይኸው እያየሁሽ። ቆይ ቅድም በተናገርኩሽ ነው እንዴ? አይ አንቺ በሆነውም ባልሆነውም አልቅሰሽ ትችይዋለሽ እንዴ? ምንም ቢሆን እኮ አንቺ ስትናገሪኝ ይከፋኛል። እንዴ እኔ እኮ የተናገርኩሽ ተናድጄ ነው። ቤተንሽ እና ታረቅን። ድሮስ መች ተጣላን? አረ እንዳትዪ። ይልቅ ተነሽና ቡና ፊልኝ። እሺ ነይ። አንቺ ምን ሆነሽ ነው እስካሁን ድረስ የማትከፍቺው? ዛሬ ደግሞ ላይ የለ። ይሄ የኔ ሳይሆን የአንቺ ጥፋት።
አምስት መቶ ይበቃኛል ስልሽ 1000 ብር ሰጠሽ። ያው ለብ ብሎኝ ነበረ የምገባው። ጭራሽ ብሩን የተቀበልከኝ ለመጠጫት ነበር ማለት ነው? አይ እሱማ ለጀለስ መታከሚያ ነው። እዛ ብሩን ወስደን ስንሰጠው በዚህ ሁሉ መድኃኒት ገዝቼ ራሴ ላይ የጎንዮሽ አደጋ ከማመጣ ብጠጣበትስ ስል እኛ ደግሞ የበሽተኛ ቃል አክባሪ ነን ብለን እሺ አለ። ጥሩ አላደረግንም። እሱ ነገ እናወራበታለን። ነው እና ግባ። እንዴት ነው ለማዳው ተከራያችን? ደህና ነህ? መቼ ነው ግን እናንተ አብረን የምንጠጣው? እስቲ ጊዜ አመቻችና እንገናኝ። አንተ ምንድን ነው ደህና ደህና በጣም ይቅርታ። እሺ ቅድም ስላልተመቸኝ ነበር ያልመጣሁት። አረ ችግር የለውም፣ ነገ እንገናኝ። ይቻላል። ከክላስ ወጣ እደውልልሃለሁ። እሺ ደህና ደር። ደህና ደር። በእናትሽ ፍቅር ተተኝ፣ ብቻዬን መሆን ነው የምፈልገው። አልተውህም፣ ትሰማኛለህ? እስከ ዛሬም ስለተውኩህ ነው ሁሉ ነገር የተፈጠረው። ለነገሩ እኔም ጥፋተኛ ነኝ። ምንም ቢሆን እንደ እህት ትንሽም ቢሆን መረዳት ነበረብኝ። ምንም ነገር ባላደርግልህ እንኳን ቢያንስ ላዳምጥህ ይገባ ነበር። ለነገሩ አሁንም ጊዜ አለን፣ ተነጋግረን ብዙ ነገሮችን መፍታት እንችላለን። ያቆም ከሆነም ትምህርት መቀጠል ትችላለህ። እሺ ወይ ደግሞ ስራ መስራት ትችላለህ። በቀደም እንደውም መንጃ ፍቃድ ምናምን ስትላል ነበረ፣ እሱ ነገር ትማራለህ። ብቻ በቃ በዚህ ማለ በዛ እናቴ ያዝና መመልከት አልፈልግም። አሁን ሄደህ ይቅርታ ትጠይቃታለህ። ከዛ በኋላ መማር የምትፈልገውን ነግረሃት ከነገ ጀምሮ እንጀምራለን። ተስማማል? አመሰግናለሁ ወንድሜ። በጣም ይቅርታ ቆየሁ አይደል? አረ ችግር የለውም። እኔም አሁን ነው የመጣሁት። እንደዛ ከሆነሽ ደግሞ ዛሬ አምሮብሻል። አመሰግናለሁ። ምን ነው? ምኑ? አይ ተሽኮረመምሽ ብዬ ነው። አረ እኔ አልተሽኮረመምኩም። ይልቅ ትናንትና የጠየቅኩን ጥያቄ መልስልኝ። ምን ነበር የጠየቅሽኝ? የምጽፈው ነገር ትክክለኛ ስሜቴን ያልከኝ የምርህን ነው? አዎ የምሬን ነው። በእውነት? አዎ የምሬን ነው። በኋላ ደግሞ የሆነ ነገር እነግርሻለሁ። እሺ። እንዴ ቆይ እንጂ መጀመሪያ እኔ ልግባ፣ ከዛ በኋላ አንተ ቀስ ብለህ ትገባለህ። አብረን ካየችሽ ማ ቴቴ ልደብሯት ትችላል። እሺ ደህና ደሪ። ደህና ደር።
ፍቅር? ወይ አፈቅርሻለሁ። እኔም የምርሽን ነው? በጣም ነው የማመሰግነው። ማን ነው? እኔ ነኝ። ይቅርታ እየጻፍኩ አልበሽኩ ማለቴ ያነበብክ። አንቺ መቼም አትረብሽ። ወዛዛ ደግሞ በጣም ነው ናፈቅሽኝ። እናት መጣም ነበር። እኔ መቼ እንደዚህ መሆኑን አወቅኩ። ከዚህ በኋላማ በየደቂቃው ነው የምመጣው። እስቲ እናያለና። ደግሞ በጣም ነው የምወድሽ። አፈቅርሻለሁ። የዛን ቀን በህይወቴ ከባዱን ስህተት ሰራው። ያ ስህተቴ ተጠራቅሞ ፍቅርን አሳጣኝ። ፍቅርን አጣኋት። እንዴት? የቀረውን ነገር እነግርሻለሁ። አሁን ልተኛ ደክሞኛል።
ምንም ሳተኛ እኮ ቁጭ ብላ ነበር። ጸጸት ያስተኛ። እሺ ቀጥልልኝ። ትናንትና ምን ላይ ነበር ያቆምኩት? ለመጀመሪያ ጊዜ አብራችሁ አደራችኋል? ያ ቀን በህይወቴ ከባዱን ስህተት የሰራሁበት ቀን ነው። እንዴት? ክብሯን ከሰጠችኝ በኋላ ደጋግሞ ማድረግ ለእኛ ተራ ነገር ሆነ። ብቻችንም በሆነን ቁጥር ከሱ ውጪ ምንም ነገር አይታየንም ነበር። ያ ደግሞ በህይወቴ ትልቅ ዋጋ አስከፈለኝ። ማሪ፣ የተፈጠረ ችግር አለ እንዴ? በጣም እያስጨነቅሽኝ ነው። አርግሻለሁ። እንዴ? ምን? ቆይ እንዴት አወቅሽ? ሰሞኑን ምግብ አልበላም ስለኝና እያቅለሸለሰ ሲያስቸግረኝ ጊዜ ቼክ ላደርግ ሆስፒታል ሄጄ ነበር። ከዛ በኋላ የሶስት ወር እርጉዝ መሆኑ የተነገረኝ። እንዴ? ቆይ እንዴት ይሄ ሁሉ ጊዜ ሳታቂ? እንዴ እንዴት ላቅ እችላለሁ? እኔ ከዚህ በፊት አርግዣ አውቃለሁ። በቃ እሺ፣ የሆነ መላ እንፈልጋለን። አሁን ተረጋጊ እሺ? በቃ ሶርጁ። አዎ፣ አሁን ባለንበት ሁኔታ እኔም አንቺም ልጅ ወልዶ ማሳደግ አንችልም። እናም ደግሞ ዝግጁ አይደለንም። ደግሞ ሁለታችንም ማሳካት ያለብን ህልም አለን። ለዛ ማስወረዱ የግድ ነው። አስወርጁ በቃ። ባይሆን ሌላ ጊዜ እንጠነቀቃለን። አረ እንደሱ ይሻላል። በቃ ለኔና ለልጅክ የምትከፍለው መስዋዕትነት ይሄን ብቻ ነው። ማሪ እባክሽን ልትረጂ ሞክሪ። እሺ እረዳሃለሁ። እና መቼ እናድርገው? ምኑን? አሁን ስለምንድን ነው የምናወራው? እኔ እንጃ። በቃ ቀን ባናባክን ግን ደስ ይለኛል። ስለዚህ ተነስ፣ አሁን እንሄድ። የዛኔ ሁኔታዋ በጣም ያስፈራ ነበረ። ፍቅር እንደዛ ስትሆን ለመጀመሪያም ለመጨረሻም ጊዜ ያኔ ነው ያየዋት። ግን በሰዓቱ የመጨረሻ አልመሰለኝም። እንደ ቀልድ አጣዋት። እኔ ጽንሱን አስወርዳ ወደ ድሮ ፍቅራችን እንመለሳለን፣ እንዴት እንመለሳለን ብዬ እያሰብኩኝ እጄ ላይ አጣዋት።
ማን ነው ደግሞ በዚህ ሰዓት ቢደውለው? ሄሎ? አቤት? አው ነኝ። ምን ችግር ተፈጥሮ ነው? ምን? ቴቴ ቴቴ ምን? በእኔ ስህተት አንድ ቤተሰብ ተመሰቃቀለ። ፍቅር ሞተች። እቴቴ ደም ግፊት ስለነበረባት እንዳየሻት ሆነች። ወንድሟ ደግሞ የፍቅርን ነገር መቋቋም ስላቃተው ስካረም ሆነ። ስካሩን እኔ ለኔ መኖር አይገባኝም። እኔ መሞት ነው ያለብኝ። ውጭልኝ። እኔ መኖር አይገባኝም። እኔ መኖር የለብኝም። ለማንም አልጠቅምም።